ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን ከፕራይም ሚዲያ ፕራይም ዜናችን ነው ተጀምሯል ከዜናዎቹ ጋር አብራችሁን እንድትቆዩ ግብዣችን ነው በቅድሚያም ከሀገር ውስጥ ዜናን ጀምራለን የቀድሞው የታንዛኒያ ፕሬዝዳንት ጆን ፖምቤ ማጉፍሊ ሙስናን በመከላከል ጠንካራ የሥራ ባህል እንዲያደብሩ ብርቱ ጥረት ያደረጉ መሪ እንደነበሩ ፕሬዝዳንት ሳህለወርቅ ዘውዴ ገልጸዋል ፕሬዝዳንት ሳህለወርቅ ዘውዴ በታንዛኒያው ፕሬዝዳንት ህልፈት የተሰማቸውን ሀዘን አዲስ አበባ በሚገኘው የታንዛኒያ ኤምባሲ በመገኘት ነው የገለጹት ፕሬዝዳንቷ ለታንዛኒያ ህዝብና መንግስት ለፕሬዝዳንቱ ቤተሰቦች በኢትዮጵያ ህዝብና መንግስት እንዲሁም በራሳቸው ስም ባስተላለፉት መልእክት ፕሬዝዳንት ማጉፍሊ ለሀገራቸው ታንዛኒያ እድገትና ሰላም ለማምጣት ባደረጉት ጥረት ሲታወሱ እንደሚኖሩ ነው የገለጹት ሙስናና ብልሹ አሰራርን በመከላከል እንዲሁም በዜጎች መካከል ጠንካራ የሥራ ባህል እንዲፈጠር ስለአደረጉትም ጥረት እንዲሁ አንስተዋል ፕሬዝዳንት ማጉፍሊ የኢትዮጵያና ኢትዮጵያውያን መልካም ወዳጅ ነበሩ ያሉት ፕሬዝዳንት ሳህለወርቅ ዘውዴ ከስድስት ሳምንታት በፊት በዳር ኤስ ሰላም ላይ ሲያገኙዋቸው ሙሉ ጤነኛ እንደነበሩም አስታውሰዋል በወቅቱ የሁለቱን ሀገራት ትብብር ማሳደግ በሚቻልበት ሁኔታ ውጤታማ ውይይት አድርገንም ነበር ብለዋል ጆን ማጉፍሊ ለሀገራቸውና ለአፍሪካ ጥልቅ ፍቅር ያላቸው ታላቅ መሪ በመሆናቸው ሁላችንም አተናቸዋል በዚህም ጥልቅ ሀዘን ተሰምቶናል ብለዋል ፕሬዝዳንት ሳህለወርቅ ዘውዴ በኤምባሲ ቅጥር በመገኘት ባሰፈሩት የሀዘን መግለጫ የፕሬዝዳንት ማጉፍሊን መልካም ስብዕና ለሀገራቸው ለአፍሪካም ሆነ ለሰው ልጆች የነበራቸውን ክብር ሁልጊዜም ሲያስታውሱ እንደሚኖሩ መጥቀሳቸውን ኢዜአ ዘግቧል ጠቅላይ ሚኒስትር አብይ አህመድ በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን የገንዘብ እቅድና ኢኮኖሚ ልማት ሚኒስትሮች 53ኛ ጉባኤ ላይ ተሳትፈዋል ጠቅላይ ሚኒስትሩ በመክፈቻ ንግግራቸው ዓለማችን እየተጋፈጠች ከምትገኛቸው ተፈጥሯዊና ሰባዊ ነውጦች ጋር ተያይዞ ፈጠራ የተከለባቸው ምላሾች አስፈላጊ መሆናቸውን የአጀንዳውን ወቅታዊነት እንደሚያሳይ ገልጸዋል አፍሪካ የኮቪድ-19ን ቀውስ በመጋፈጥ ሂደት ውስጥ የመቋቋም ችሎታዋን ከማሳየት ባለፈ መፍትሄዎችን ለመቅረጽና ተግባራዊ ለማድረግ ያሳየችውን አቅምና ዝግጁነት አድንቀዋል ቀጣይ አቅጣጫዎችን በዲጂታል ትራንስፎርሜሽን በአየር ንብረት ለውጥ ተኮር ኢኮኖሚና ተቋማዊ ማዕቀፎችን ለትግበራ በሚያመች መንገድ ማብቃት ላይ ማተኮራቸው እጅግ አስፈላጊ መሆኑ ላይ አጽንኦት መስጠታቸውን የጠቅላይ ሚኒስትር ጽህፈት ቤት መረጃ ይጠቁማል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከሴናተር ክሪስ ኩዊንስ ከሚመራው የአሜሪካ ልዑክ ጋር ያደረጉት ውይይት ገንቢ እንደሆነ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል በዝርዝር ተመልክተነዋል ነጻነት ጀማል እንደዚህ ታቀርባለች አምባሳደር ዲና ሙፍቲ ከትናንት በስቲያ አዲስ አበባ የገባው በሴናተር ክሪስ ኩንስ የሚመራው የአሜሪካ ልዑካን ቡድን ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በኢትዮጵያ ወቅታዊ ጉዳዮች ዙሪያ መወያየቱንና ውይይቱንም ገንቢ እንደነበር ከኤቢሲ ጋር በነበራቸው ቆይታ አስታውቀዋል። ውይይቱ አቶ ደመቀ መኮንን በአሜሪካ መንግስት በኩል በትግራይ በተካሄደው የህግ ማስከበር ዘመቻ ዙሪያ ያለውን ውዥንብር ማጥራት የሚያስችል በቂ ማብራሪያ መስጠታቸውን ገልጸዋል። የህግ ማስከበር ዘመቻ መነሻው ምን እንደነበር ሂደቱ ምን እንደሚመስልና የተገኘው ውጤት ምን መልክ እንዳለው አቶ ደመቀ በዝርዝር ለሉካም ቡኑ ማስረዳታቸውን ነው የገለጹት። በአሁኑ ሰዓት ትግራይን መልሶ ለማቋቋም ምን እየተሰራ እንደሆነም በቂ መረጃ መስጠታቸውን አመላክተዋል። በተለይ የኢትዮጵያ መንግስት ከቅርብ ጊዜ ወዲህ ሰብአዊ ድጋፍ ሰጪ ወገኖች ያለምንም ቅድመ ሁኔታ ወደ ትግራይ ገብተው ድጋፎችን መስጠት እንዲችሉ ዓለም አቀፍ ሚዲያዎችም በዚያው ልክ እውነታውን መታዘብ እንዲችሉ መፍቀዱንና ይህም ተግባራዊ የሆነ እንደሚገኝ ማስታወቃቸውንም ጠቁመዋል። በተጨማሪም በአካባቢው ይፈጸማል ተብሎ ለሚነሳው የሰብአዊ መብት ጥቃትን መንግስት ያለምንም ማመንታት ወንጀለኞችን ወደ ህግ አቅርቦ የማስጠየቅ አጣርቶ የመቅጣት አቅጣጫ እንደሚከተል ለልዑካኑ ማሳወቃቸውንም አመልክተዋል። ኢትዮጵያ ሉዓላዊ ሀገር እንደመሆኗ መጠን በግዛቷ ውስጥ ለምታካሂደው ማንኛውም አይነት የህግ ማስከበር ዘመቻ ጣልቃ ገብነትን እንደማትሻ አቶ ደመቀ በዚህ ወቅት ጠቁመዋል። የተባበሩት መንግስታት ድርጅትም ሆነ የአሜሪካ መንግስት እንደ ወዳጅ መንግስት በአገሪቱ እየሆነ ስላለው ነገር
ትክክለኛውን ነገር እንዲያጤነው እንዲረዳውና አብሮ ለመስራት ያልተስተካከሉ ነገሮችም ካሉ ለማስተካከል በኢትዮጵያ በኩል ፍላጎት መኖሩንም ለልዑካን ቡድኑ መነገሩን ገልጸዋል። ከዚህ በተጨማሪም ሱዳን ኢትዮጵያ ላይ ያደረገችው የድንበር ወረራ ሉዓላዊነቷን የሚጋፋ መሆኑን ሀገሪቱ ካለችበት ህብረት ወጣ ወደ ሰላማዊ መንገድ እንድትመጣ አሜሪካ ጫና እንድታሳድርም አቶ ደመቀ መጠየቃቸውን ጠቁመዋል። የህዳሴ ግድብ ድርድርን በተመለከተ በአፍሪካ ህብረት በኩል የተጀመረው የሶስቱ ሀገራት ድርድር እንዲቀጥል ኢትዮጵያ ጽኑ ፍላጎት እንዳላት ማስተዋወቃቸውንም አውስተዋል። ሴናተር ግሪስ በበኩላቸው ኢትዮጵያ በመስራቅ አፍሪካ የአሜሪካ ቁልፍ አጋር መሆኗን አስተውቀው በሀገሪቱ የሚደረገው ማንኛውም አሉታዊ ጉዳይ አሜሪካን እንደሚያሳስባት ጠቁመዋል። በትግራይ ክልል እየተካሄደ ያለው የሰብአዊ እርዳታ ተጠናክሮ እንዲቀጥልም ጠይቀዋል። ፕራይም ዜናችን አሁንም እንደቀጠለ ነው። እየተከታተላችሁን አብራችሁን ስላላችሁ እጅ ከልብ አድርገን እናመሰግናለን። አሁንም የሀገር ውስጥ ዜናዎችን ወደ እናንተ ማድረሳችን እንቀጥላለን። የጤና ሚኒስቴር በቲቢ በሽታ ምክንያት በኢትዮጵያ በየቀኑ 57 ሰዎች እንደሚሞቱ አስታውቋል። ሚኒስቴር መስሪያ ቤቱ በቲቢ በሽታ መከላከልና መቆጣጠር ዙሪያ የተሰሩ ስራዎች አበረታች ውጤት የታዩ ቢሆንም አሁንም ትኩረት የሚሹ ችግሮች መኖራቸውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው የዘገበው። በማሳያነትም የቲቢ በሽታ ይገኝባቸዋል ተብሎ ከሚታሰቡ ሰዎች 29 በመቶ ያህሉ ወደ ሕክምና ተቋማት አለመምጣታቸውና የቲቢ መድኃኒቶች የተላመዱ ተዋሲያን መፈጠርና መዛመቱም ተገልጿል። የዓለም የቲቢ ቀን በዓለም ለ39ኛ ጊዜ በኢትዮጵያ ደግሞ ለ24ኛ ጊዜ እየታሰበ ይገኛል። በኢትዮጵያ በመንግስትና በግል ባለሀብቶች ጥምረት ሊካሄዱ የሚችሉ 44 ፕሮጀክቶች መለየታቸውን የትራንስፖርት ሚኒስቴር ገልጿል። ፕሮጀክቶቹ በትራንስፖርትና ሎጂስቲክ ዘርፍ የአዋጭነት ጥናት የተጠናቀቀላቸው ናቸውም ተብሏል። የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ከመጪው ረቡዕ ጀምሮ ለመጀመሪያ ጊዜ በሚካሄደው የትራንስፖርት ኢንቨስትመንት ጉባኤ ዙሪያ መግለጫም ሰጥተዋል። ጉባኤው ከነገ በስቲያና ሐሙስ የሚካሄድ ሲሆን የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ እንደ ተቋም የተዘጋጀውን የ10 ዓመት መሪ እቅድም ከዚሁ መርሃ ግብር ጋር የተጣጣመ መሆኑን ተናግረዋል። በመድረኩ 44 ያህል ፕሮጀክቶች በመንገድ ልማት፣ በመንገድ ትራንስፖርት፣ በሎጂስቲክ፣ በባቡርና በአየር ትራንስፖርት መስኮች መንግስት ከግሉ ዘርፍ ጋር ሊጣመር በሚችልባቸው እድሎች ላይ ምክክር ይደረጋልም ተብሏል። የኢንቨስትመንት አዋጁ ባለፈው ዓመት መሻሻሉን ተከትሎ በትራንስፖርትና ሎጂስቲክ ዘርፍ የግል ባለሀብቶች በተናጥልና ከመንግስት ጋር ተጣምረው የሚሰሩባቸው ዘርፎች ተለይተዋል። 300 የሚጠጉ የዘርፉ የሀገር ውስጥና የውጭ አልሚዎች በዘርፉ መዋለ ንዋያቸውን በማፍሰስ ተጠቃሚ በሚሆኑበት ሁኔታ ዙሪያ በሚያተኩረው ጉባኤ ላይ እንደሚሳተፉም ነው ሚኒስትሯ የገለጹት። ዘገባው የፋና ብሮድካስቲንግ ኮርፖሬሽን ነው። ልዩ ፍላጎት ላላቸው ተማሪዎች ምቹ ሁኔታን ለመፍጠር በዚህ ዓመት 200 የአካቶ ትምህርት መስጫ ማዕከላት መቋቋማቸውን የትምህርት ሚኒስትር አስታውቋል። ሚኒስትሩ በልዩ ድጋፍ መስጫ ማዕከላት ዙሪያ ለርዕሰ መምህራንና ተዘዋዋሪ መምህራን ስልጠና መስጠቱንም አመላክቷል። በዝቅተኛ ደረጃ ላይ የሚገኘውን የልዩ ፍላጎት ያላቸውን ተማሪዎች ተደራሽነት ለማረጋገጥ አዳዲስ ማዕከላቱ መቋቋማቸውንም አመልክቷል። እያንዳንዱ ማዕከላት እስከ 35 የልዩ ፍላጎት ተማሪዎችን ማስተናገድ የሚችሉም ናቸው ተብሏል። ስልጠናው የተሰጠው ርዕሰ መምህራንና ተዘዋዋሪ መምህራንን ማዕከላቱን በአግባቡ በማደራጀት በተገቢው መንገድ መጠቀም እንዲችሉ ማድረግ መሆኑንም በትምህርት ሚኒስቴር የልዩ ድጋፍ አካቶ ትምህርት ዳይሬክተር አቶ ተክላይ ገብረ ሚካኤል ተናግረዋል። በዚህም በአገሪቱ አካል ጉዳተኞችን ጨምሮ እድሜያቸው ለትምህርት የደረሱ ሁሉም ሕፃናት የመማር መብታቸው እንዲረጋገጥ የተያዘው ጥረት አካል መሆኑን ከሚኒስትሩ ያገኘነው መረጃ ያመለክታል። የአዲስ አበባ ፖሊስ ኮሚሽን በማህበራዊ የትስስር ገጾች
ብሔርና ሃይማኖትን መሰረት ያደረገ ጥቃት ሊፈጸም ነው የሚል ሐሰተኛ መረጃ የሚያሰራጩ አካላትን አስጠንቅቋል። ኮሚሽኑ ባወጣው መግለጫ በአንዳንድ ማህበራዊ ገጽ ትስስሮች የህብረተሰቡን በጋራ አብሮ የመኖር እሴቶችን የሚያናጉ ሐሰተኛ መረጃዎች እየተሰራጩ ነው ብለዋል። በማህበራዊ ትስስር ገጾች ላይ በተላለፈው ሐሰተኛ መረጃ የአዲስ አበባ ፖሊስን የደንብ ልብስ የለበሱ ነገር ግን የፖሊስ መታወቂያ የሌላቸው ጸግረ ልውጥ ወጣቶች በየቤቱ እየዞሩ ብሔርና ሃይማኖትን በመመዝገብ ላይ ናቸው ብሏል ፖሊስ። እነዚህ ከየት እንደመጡ የማይታወቁ ጸግረ ልውጦች የተወሰኑ ብሔሮችንና ሃይማኖቶችን ለይተው ለማጥቃት እየተንቀሳቀሱ ነው የሚሉና በነዋሪው ላይ አሉታዊ ተጽዕኖ የሚያሳድሩ ሐሰተኛ መረጃዎች በስፋት እየተሰራጩ መሆኑን ኮሚሽኑ እንደደረሰበት ገልጿል። ፖሊስ በጸረ ሰላም ኃይሎች እየተሰራጨ ያለው ሐሰተኛ መረጃ ህብረተሰቡን ለማደናገጥና ለማሸበር እንዲሁም ብሔርን ከብሔር ለማጋጨትና በህብረተሰቡ ላይ የጸጥታ ስጋት ለመፍጠር ሆን ተብሎ ታቅዶና ታስቦ እየተሰራጨ ያለ ሐሰተኛ መረጃ ነው ሲል ገልጾታል። በማህበራዊ ትስስር ገጾች የተለቀቀው ሐሰተኛ መረጃ በስፋት እየተሰራጨ በመሆኑ በሰዎች የዕለት ተዕለት እንቅስቃሴ ላይ አሉታዊ የስነ ልቦና ጫናም እያደረሰ ይገኛል። በመሆኑም ከተገቢው አካል መረጃ ሳይጠይቁና ሳያረጋግጡ ሐሰተኛ መረጃን የሚያሰራጩ እንዲሁም መረጃን ተቀብለው የሚያናፍሱ አካላት ከህገ ወጥ ተግባራቸው እንዲቆጠቡ በማሳሰብ ከተማዋ ላይ ሰላም እንደሌለ በማስመሰል ሐሰተኛ መረጃ የሚያሰራጩ አካላት ላይ ክትትል በማድረግና በማጣራት በህግ እንዲጠየቁ የማድረግ ስራ እየሰራ መሆኑንም አመልክቷል። ተመልካቾቻችን እየተከታተላችሁ የምትገኙት ከፕራይም ሚዲያ ወደ እናንተ እየደረሰ የሚገኘውን ፕራይም ዜናችንን ነው። አሁን ደግሞ በፕራይም ዜናችን ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። ለታንዛኒያው ፕሬዚዳንት ጆን ፖምቤ ማጉፍሊ የቀብር ስነስርዓት በሀገሪቱ ርዕሰ መዲና ዶዶማ የአሸኛኘት ስነስርዓት እየተካሄደ ይገኛል። በአሸኛኘት ስነስርዓቱ ላይ የኬንያ፣ የደቡብ አፍሪካ፣ የዙምባብዌ፣ የኮሞሮስ፣ የሞዛምቢክ፣ የዛምቢያና የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንቶች ጨምሮ በርካታ የአፍሪካ ሀገራት መሪዎች ተገኝተዋል። በታንዛኒያ ዛሬ ሰኞ 22 ህዝባዊ በዓል ሲሆን ሀገሪቱ ለማች ፕሬዝዳንት ማጉፍሊ መሰናበቻ የሰጠችው ጊዜ ሶስተኛ ቀኑንም ይዟል። ዛሬ ሰኞ ማቹን ፕሬዝዳንት ለመሰናበት ምንም ወረፋ መኖር የለበትም። አስከሬኑ በስታዲየም ዙሪያ እየተዘዋወረ የሀገሪቱን ዜጎች እንዲሰናበቱ ይደረጋል ቢባልም በዋና ከተማዋ ዶዶማ በርካታ ቁጥር ያላቸው ሰዎች ተሰባስበዋል። ትላንትና ከትላንት በስቲያ በንግድ መዲናዋ ዳሬ ሰላም በአስር ሺዎች የሚቆጠሩ ሰዎች የሟቹን ፕሬዚዳንት አስከሬን ሲዘዋወር ለመሰናበት ጎዳናዎችን አጨናንቀው እንደነበረ የሚታወስ ነው። ብዙዎቹም አስከሬኑ ለህዝብ እይታ ወደ ተቀመጠበት ዋና ስታዲየም እያመሩ ሲሆን፣ ዛሬ ሰኞ በተፈጠረው መጨናነቅም ቁጥራቸው ያልታወቀ የተጎዱ ሰዎች መኖራቸውን ባለስልጣናት አስታውቀዋል። የታንዛኒያ ፕሬዝዳንት የነበሩት ጆን ማጉፍሊ ባለፈው ረቡዕ ከልብ ህመም ጋር በተያያዘ ባጋጠማቸው ችግር በ61 ዓመታቸው ህይወታቸው ማለፉን የሀገሪቱ ባለስልጣናት መግለጻቸው ይታወሳል። ዘገባው የቢቢሲ ነው። በአውስትራሊያ በደረሰው ከባድ የጎርፍ አደጋ 18,000 የሚሆኑ ነዋሪዎች ቀያቸውን ለቀው ለመውጣት ተገደዋል። በአውስትራሊያ ኒው ሳውዝ ዌልስ አካባቢ በከባድ ዝናብና ውሽንፍር መመታቱ ተዘግቧል። በዚህም የተነሳ የኩዊንስላንድ ደቡብ ምስራቅና በሀገሪቱ ዋና ከተማ ሲድኒ አካባቢ ወንዞችና ግድቦች ሞልተው መንገድ ላይና መንደር ውስጥ እየፈሰሱ ነው። የአውስትራሊያ ጠቅላይ ሚኒስትር ስኮት ሞሪሰን
አደጋው የተጋረጠባቸውን ሰዎች ለመታደግ ፈንድ መመደባቸው የተገለጸ ሲሆን ይህ አይነቱ ምክስተት በ50 አመት አንዴ የሚከሰት ነው ተብሏል። የአውስትራሊያ ሜትሮሎጂ ቢሮ ባወጣው የአየር ትንበያ በተጠቀሱት አካባቢዎች ማክሰኞ ለት ከባድ ዝናብና ውሽንፍር ተጠናክሮ እንደሚቀጥል አሳስቧል ይላል የቢቢሲ ዘገባ። በሀገሪቱ ከምዕራብ አውስትራሊያ በስተቀር በአጠቃላይ 10 ሚሊዮን የሚሆኑ ሰዎች አሳሳቢ የአየር ንብረት ውስጥ መሆናቸውም ተጠቅሷል። የአሜሪካ የቀድሞ ፕሬዝዳንት ዶናልድ ትራምፕ የራሳቸው የሆነ ማህበራዊ ትስስር ገጽ ይዘው ብቅ እንደሚሉ አማካሪያቸው ገልጸዋል። የዶናልድ ትራምፕ አማካሪ ጆሰን ሚለር የአሜሪካው የቀድሞ ፕሬዝዳንት እስከ 3 ወራት ጊዜ ውስጥ ወደ ማህበራዊ ትስስር ገጽ ይመለሳሉ የሚል እምነት እንዳለውም ገልጿል። ዶናልድ ትራምፕ ይዘውት የሚመጡት ማህበራዊ ትስስር ገጽ በእጅጉ ተፈላጊና ጨዋታውን ሙሉ በሙሉ የሚቀይር ይሆናል ተብሎ እንደሚጠበቅም አማካሪያቸው ተናግረዋል። ትራምፕ ባለፈው ጥር ወር ላይ በማህበራዊ ገጽ ትስስር ባስተላለፉት መልእክት ደጋፊዎቻቸው በካፒቶል ሂል ሁከት መፍጠራቸውን ተከትሎ ከፌስቡክ እና ከትዊተር ገጽ መታገዳቸው ይታወሳል። በካፒቶል ሂል የተፈጸመው ጥቃትም የአምስት ሰዎችን ህይወት ማለፍና በአሜሪካ ዲሞክራሲ ላይ ጥያቄ እንዲነሳ ያደረገ እንደነበር ያመለከተው ዘገባው ላለፉት 10 አመታት ከመገናኛ ብዙሃን ይልቅ ማህበራዊ ትስስር ገጽ ከደጋፊዎቻቸው ጋር ለመገናኘት መረጃዎችን ለማሰራጨት ሲጠቀሙ የነበሩትን ዶናልድ ትራምፕ እግዳው ክፉኛ እንደጎዳቸውም ተነግሯል። ዘገባው የቢቢሲ ነው። የኮንጎ ተፎካካሪ ፓርቲ እጩ ኮለላስ ምርጫ ከተካሄደ ከአንድ ቀን በኋላ ሞተዋል። ኮለላስ በምርጫው ዋዜማ ሆስፒታል የገቡ ሲሆን ለተሻለ ሕክምና ወደ ፈረንሳይ ሊወሰዱ ባሉበት ወቅት ነው በኮቪድ-19 ምክንያት ሞታቸው የተሰማው። ቤተሰባቸው ለአሶሺየትድ ፕሬስ እንደገለጹት በሀገሪቱ ዋና ከተማ ብራዛቪል በኮሮና ቫይረስ መያዛቸው ከተረጋገጠ በኋላ በግል ሆስፒታል ሕክምና ሲደረግላቸው ቆይቷል። አርብ ዕለት በተለቀቀው ተንቀሳቃሽ ምስል ላይ በመጨረሻ የስንብት መልእክታቸው ጓዶቼ አሳሳቢ ሁኔታ ውስጥ ነው ያለሁት፣ ከሞት ጋር እየታገልኩኝ ነው በማለት ኮለላስ በደከመ ድምጽ ሲናገሩም ተደምጠዋል። የኮለላስ ምርጫ ዘመቻ ዳይሬክተር ክርስቲያን ማያንዳ ምርጫውን በትኩረት እንደሚከታተሉትና ፓርቲያቸው በበርካታ ቦታዎች ላይ በመምራት ላይ መሆኑንም ገልጸዋል። ኮለላስ ምርጫውን የተወዳደሩት ሀገሪቱን ለ36 ዓመታት ከመሩት ደኒሳ ሶ ንጌሶ ጋር መሆኑን አልጀዚራ በዘገባው መላክቷል። ወደ ተመልካቾቻችን ፕራይም ዜናችን ይህንን ይመስል ነበር። እየተከታተላችሁን አብራችሁን ስለነበራችሁ እጅግ ከልብ አድርገን እናመሰግናለን። ከቀሪው የፕራይም ሚዲያ ዝግጅቶች ጋር መልካም ጊዜን ተመኘን። ቸር ምሽት።